ስለ ትዳርሽ ንገሪኝ። አቤት። ፈርሷል ትዳሬ። ትዳርሽ ፈርሷል። የእግዚአብሔር መንፈስ ያለኝ ትዳሯ በተንተን ያደረገ የጨለማ መንፈስ ሊበቀላት። እቴ ከየት ሀገር ነው የመጣሽው? ከዚህ ከደብረ ዘይት። ከደብረ ዘይት ነው የመጣሽው? ጡርዬ፣ ወይዘሮ ጡርዬ ምንሽ ናት? ጡርዬ የምትባል ሴት የት ነው የምታውቂው? ምክንያቱም ጡርዬን ማያት እመቤት ከምትባል ሴት ጋራ አንድ እንጀራ የምትጋግር ሴት አያሉ። እንጀራ የምትጋግር ሴት አያሉ። እሷ ጋር እመቤት የምትባል ሴት አለች። ጡርዬ ያለችው እዛ ቤት ውስጥ ነው። ጠይም ሴት ነው ማየው። አንቺ ደግሞ ትዳርሽ ተፈቷል፣ ብትንትን ብሏል። ምክንያቱ ምን እንደሆነ ግን አታውቂም። ትፈልገዋለሽ? ይህን ትዳር ፈልገዋለሁ። ትፈልገዋለሽ? ኦኬ። ትዳሯን ትፈልገዋለች። ትንቢት ልናገር። ምክንያቱም የአንቺ ትዳር የፈረሰበት ዋነኛ ምክንያት እነኚህ ሁለት ሰዎችን አያለሁ። በአንቺ ህይወት ውስጥ ቻርም አያለሁ፣ ድግምት አያለሁ። በ900 ብር የተሰራ ድግምት ወደዚህ ወደ ኃይሌ የሚባል ጋራ አለ። ወደዚህ ወደዛ ሄደው የሰሩትን ድግምት አያለሁ። ባለቤትሽ መጥፎ ሰው አልነበረም። ኢቭን አንቺ ትመሰክሪያለሽ። የሆነ ሰዓት ግን እንደዚህ ነው የተቀየረው። እውነት ነው። ሳላቅ ምንም በማላቅ ከዛ በኋላ በቃ አለ። እኔ ዛሬ ቃል አወጣለሁ፣ ያንቺ ትዳር እንደገና ሲሰራ አያለሁ። አሜን አሜን። አላልሽኝም አንቺ ግን ወራ ማጋዲያ ቦሶፖ እቴ። ከጭንቅላትሽ ጀምሮ እስከ እግርሽ ድረስ ከፍሎ የሚያምሽ በሽታ አለ። አንዳንድ ጊዜ አናትሽ ላይ የተቀመጠ ድንጋይ ያለ ይመስልሻል። እግዚአብሔር አምል አዎ፣ ይሄው እግሬ ራሱ ታስሮ ነው የጉልበት ይወልቆ ማንያ ቮክሌራ ይሄ ጉልበትሽ ነው። እኔ ማየው ከአናትሽ ጀምሮ ይሄ ሁሉ ድግምት ነው። እጄን ብቻ ልኪ ያዛት። ጂሰስ ክራይስት ኦፍ ናዝሬት ኢየስ ታንክ ዩ ጂሰስ ታንክ ዩ ጂሰስ። ኢየሱስን አመስግኑ። ለጌታ ከፍ ያለ ልልታ ያለው ሰው ማን ነው? ውዴ ትዳሯን ያፈረሰ በላይዋ ላይ ድግምት ያደረገ የጨለማ መንፈስ ዛሬ ተባረረ። ገጠመ መሰለኝ፣ ተባረረ። እጆቻችሁን አንሱ። ንግዳችሁን ያፈረሰ፣ ትዳር ያፈረሰ፣ ህይወት ያፈረሰ፣ ቤት ያፈረሰ፣ ስራ ያፈረሰ፣ ጤንነት ያፈረሰ በጌታ በኢየሱስም ራሱ ፈረሰ ዛሬ። አሜን። ይህ ቃል አውጥቻለሁ፣ ፈረሰ። አሜን። እግርሽን ያምሻል። ፍጩ። አምሹ። ብድግ ብድግ አድርገለው። ወደ ላይ ወደ ላይ ከፍ አድርግ። ወደ ላይ ጌታ እንኳን ረዳሽ። አሜን። ከዚህ በኋላ የለም። ያዥ ያዥ። አነቃቅቂ እጅሽን። ተራመጂ ነይ ወደዚህ። የጌታ ስም የተባረከ ይሁን። ተራመጂ። ወደፊት ወደፊት። የሚመጣ የሚከበር የሚነግስ የሚመጣ የሚመጣ የሚከበር የሚነግስ ወይም ባላጋራ ፊት ለፊት የሚቆም ጌታ ከሱ ጋራ ጌታ ከሱ ጋራ እንኳን ደስ አለሽ ውድዬ። አንቺ ሽባ አትሆኝም። እግዚአብሔር አምላክ ነፃ አውጥቶሻል። አሜን። ወደ ክብር ወደ ከፍታ ትሄጃለሽ። አሜን። የፈረሰው ነገር ይታደሳል። አሜን። ደስ እያለሽ ለጌታ ክብር እየሰጠሽ ኦ ታንክ ዩ ጂሰስ። ሎክ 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 ሎክ። ለጌታ ክብር እየሰጠሽ ነው። እግዚአብሔርን አመስግኑ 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 አመስግኑ። እግዚአብሔር አምላክ እዚህ ስጸልይ ካንቺ ማህፀን ላይ እግዚአብሔር አምላክ አሁኑኑ ሰበረው። አሜን አሜን። ትያለሽ? አሜን። ኢየሱስ ምክንያቱም እዚህ ጋር የሚወጋ ነገር አለ። ገድቦ ይዞሻል። እውነት ነው። ሉክ እኔ እዚህ ያለው መንፈስ ስመታ የእግዚአብሔር መንፈስ እዛ ፊት ለፊት እዚህ ጋር ብሎክ አድርጎ ዘግቶ ያዛል። አሜን አባ። ስንት ጊዜሽ ነው እዚህ ከመጣሽ?
ዛሬ ገና ነው የመጣው። የመጀመሪያሽ? አዎ። ከየት ነው የመጣሽው? ከአዲስ አበባ። ከዚህ ውስጥ እንደው ለዚህ ይሄን ጉዳይ ነገርሽው ሰው አለ እዚህ ውስጥ? የለም። ማን ያቀሻል እዚህ ውስጥ? ማንም ያቀሻል? ምንም አላቅም እየጠየቀ። ልንገርሽ፣ የዛሬ አመት አሜን፣ የዛሬ አመት አሜን ተከፍቶ አሜን፣ እግዚአብሔር አምላክ አሜን በልጅ ባርኮሽ አሜን፣ ወደዚህ አሜን ትመጫለሽ አሜን። ሆነ ሰልጣን የለውም በኔ ላይ አለቃ ይሆንም የበላይ እንደው አይደለም መቋረጤ በመስቀል ሞት እያለቀሰ ስልጣን የለውም በኔ ላይ አለቃ ይሆንም የበላይ እንደው አይደለም መቋረጤ በመስቀል ሞት እስቲ በልልታ ምስጋናችንን እናበዛለን በክብር ላይ ክብር እንጨምራለን ይሄ ሁሉ ያንስብሃል ከዚህ በላይ ጩኸት ይገባ እዚህ ሸምሸባችን እናበዛለን በከበር ላይ እንጨመ ይሄ ሁሉ ምን ያንስብህ አረ ጩኸት ያለው ልልታ ያለው ከዚህ በላይ ይገባ እስካሁን እያለቀሰች ነው። ሃው ጋድ አየ በመጠባበቅ ስትሆን እዚህ ውስጥም ሆንክ እዛ ውጪም ሆንክ የእግዚአብሔር አይኖች ባንተ ላይ ይሆናሉ። አሜን። ረጅም አመት ያለቀሰችበት ለቅሶ ዛሬ ተመለሰ። መርገም ተሰበረ። እያለቀሰች ከግቢ ውጪ የጌታ ስም የተባረከ ይሁን። የመጣችው ዛሬ ገና ነው። ዛሬ እንደመጣች አፈሰችው። አንድ ሰው ብድግ ብሎ እናንተ እርኩሳን መናፍስቶች አንድ ላይ ተያይዛችሁ በጌታ በኢየሱስ ክርስቶስ ስም ልቀቁና አሁን ወጣ በጌታ በኢየሱስ ስም ሃሌሉያ። እኔ አይደለም የመጣኋቸው አስራ ምናምኑም እዚህ ጋር ያሉትን እንደዚህ የረሸናቸው የእግዚአብሔር መንፈስ ነው። አሜን። ኢየሱስ ይባረክ። ተነሱ፣ ነፃናችሁ፣ ነፃነሽ። ተነሱ፣ ተነሱ። ሄዱ፣ በቦታችሁ ግቡ። ዩ አር ፍሪ፣ ነፃናችሁ። አጋንንት ላያችሁ ላይ የለም፣ ተፈታችኋል። የእግዚአብሔር መንፈስ ነፃ አድርጓችኋል። እግዚአብሔር አምላክ ስሙ የተባረከ ይሁን። ለጌታ ክብር እየሰጣችሁ እግዚአብሔርን እየባረካችሁ ወደ ቦታችሁ ግቡ። እቺ ልጅ እስቲ አምጣት፣ ቀይ የተቀባችሁን። የጌታ መንፈስ ስማት ይለኛል። ብዙ ነገር ውስጥ አልፋለች። ስማት እስቲ ይለኛል። ተነሽ፣ ቁሚ፣ ቁሚ። ልቀቃት፣ ልቀቃት። ሽከን ስታንድ እቴ ኢየሱስ ክርስቶስ አይቼሻለሁ ብሏል። አጋንንት ነው እንደዚህ ሲጫወትብሽ የነበረው። ያጨችው በህይወቷ ወደ ባል እንዳይቀየር ብዙ ጊዜ ይታገላት ነበር። ቁም ነገር አድርጋ ደግሞ ብትጀምር እንደገና ያንገላታታል። ብዙ ነገሮች ነው በህይወቷ ላይ ሰልፍ ሆኖ የተነሳው። ተነሽ፣ ቁሚ እህቴ። ከየት ሀገር ነው የመጣሽው? ከካሊፎርኒያ ነው የመጣሁት። ከካሊፎርኒያ እ ከካሊፎርኒያ ነው የመጣሽው? አዎ። ልጆቼን ይዤ እና የት አሉ ልጆችሽ? ልጆቿ ኑ ኖ ኖ ኖ ኖ ኖ ኖ ስልጣን የለውም የበላይ አለቃ ይሆንም በኔ ላይ ኢየሱስ የት አለ የልጆችሽ አባት? እሱ ከስምንት ወር በፊት ሙቭ አድርገው ወደዚህ መጣ አልነገረን። 13 አመት ነው በትዳሬ ነው መጀመሪያ ልጃችን እሱ ነው። ምን እንዳጠፋው አላውቅም። ምንም ነገር የለምና ያው ቅድም ነግሬያቸዋለሁ። እጮኛ በነገራችን ላይ እሱንም ከመያዝሽ በፊት አንቺ የሰልፍ ሰው ነሽ በትዳር በጣም ብዙ
አንድ ቁም ነገር ጮኛ አርገሽ ብትይጂ ከዛ ደግሞ ህይወት ብለሽ ብትጀምሪ እሱም ደግሞ መዋለል ጀመረ መበታተን ጀመረ ስለዚህ የት እንዳለ አታቂም እዚ አንድ ሰባለ ግን አንቺን አግኝቶሽ ያቀ 3 ወራችን አንድ ቀን እነኚህ ሁሉ ልጆች የማናቸው የሱና የኔ ልጆች ናቸው 1 2 3 4 ልጆች ግን ጠፍቷል ቅጪ እህት እንደማይታያችሁ ሰዎች በመልክ ቢሆን በቁመና ቢሆን ወነቴን እንምላችሁ የሚወጣላት ነገር የለም ግን ልንገራችሁ ሚስጥር የእግዚአብሔር መንፈስ እየሄደሽ ነው ጥራት ያለኝ ሌሎቹን አልጠራው እሷን ጥራት ለምን እንደው ስሙኛ ሁን ላይዋ ላይ የፈራረሰ ነገር አለ አይ ካን ፕሮፌሳይ ስሚኝ ያንቺ ባል አይ ሶ ሂም ዊዝ አዘ ካሊላ ሴት ጋር አይዋሉ አሁን እኔ አሁን ዛሬ የእግዚአብሔር ሰው ኮንክ አሁን በጥሳለሁ ምክንያቱም ልጆቹ አባት ይፈልጋሉ የሚያምን ሰው ካለ አሜን ይበለኝ ሰምተሽኛል አባት ይፈልጋሉ ትቶ መሄድ ጩሁና አይችልም አሜን አሜን እዛ ሀገር በጣም ከባድ ነው ኑሮ እንደኛ ሀገር እንዳይመስላችሁ በጣም ከባድ ነው ኑሮ አራት ልጆች as a widow no አይሆንም እቴ ስሚኝ ሰይጣን ገመድ አስገብቶ እንዲ ያስጎተቶ በቻርም ፑል ያረገችው ሴት አለች እኔ ዛሬ ሳፋታ ማለት ነው ከንቅልፍ እንደሚነቃ ዛሬ አሜን አይ ፕሮፌሳይ ትንቢት እናገራለሁ ዛሬ እጆቻችሁን አንሱ እጆቻችሁን አንሱ ዛሬ የነዚህ ልጆች አባት የዚች ልጅ እህት ባል ከንቅልፍ እንደሚነቃ በናዝሬቱ ጌታ በኢየሱስም አነቃለሁ አሁን እቴ እግዚአብሔር አምላክ አንቺ ላይ ያለውን ቀንበር ሰብሯል አሜን አሜን መንፈሱ ከላይሽ ላይ ወጥቷል አሜን አሜን ትያለሽ ወይ አሜን እግዚአብሔር አምላክ እዚህ ጋር ወድቃ የነበረው ያ ጋኔን ከላይዋ ላይ ወጥቷል አሜን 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 የመጀመሪያ ልጅሽ ነው ማሊ ቅርታ እግዚአብሔር ሰው ኔክስት ከሁለት ሳምንት ሐሙስ ቀን ጥቅምት 4 ማለት ነው የፍርድ ቤት መጥሪያ ነው እዚህ አዲስ አበባ ልጆቹን ላገናኝ ይዤ ስመጣ እሱ ወደ ጎንደር ሄዶ ነው አራ በጌታ በይ ሌላ እኔ ጎንደር ልጅ ነኝ ጎንደር ነው የተገናኘ ነውና እዛ ሄዶ መጥሪያ ወደ ፋሚሊዎች ይላከ ትፍታኝ ሚል አይሆን አሜን አሜን ቆይ አሜን እላች እሷ ከመናገሯ በፊት እግዚአብሔር መንፈስ ሌላ ሴት ገብታ ነው አለኝ ሰምታችኋል ሉክ እንዴት እንደሚያማምሩ ልጆቹ አራት ልጆች ቫካንሲ የለም እንደዚህ አርጎ ካበዛት በኋላ አዲስ ነገር ፍለጋ አይቻለም እኔ ህያው እግዚአብሔር መስክሬ ነው ይሄ ሰው ሌላ ጋር ሄዶ ኢቭን መቀጠል እንኳን አይችልም እኔ ዛሬ ቃል አወጣለሁ አሜን እጆቻችሁን አንሱ አይቻለም አይቻለም የራሳቸውን አባት ይፈልጋሉ ልጆቹ ቢያንስ ከፍ ብለው የራሳቸውን ኑሮ እንኳን ከመሰረቱ በኋላ እንኳን ቢሆን በዚህ ሰዓት አባት በሚፈልጉበት ሰዓት አባ በጌታ በኢየሱስ ስም ይሄንን ያጋን ስራ አፈረስኩ ዛሬ ይፍረስ እጆቻችሁን አንሱ በኢየሱስ ስም አፈረስኩኝ አሜን እቴ አታልቅሺ መንፈሱ ከላይሽ ላይ ተመቷል እግዚአብሔር ካሳ አለው ላንቺ አሜን አሜን boy do you want me to tell something about this situation yes okay tell me I want you to tell me why is this all happening to only us like I can't understand look አያችሁ ምንድነው በቤታችን ላይ የሆነ ያለው አልገባኝም እኔ ለምንድነው የሚሆንብን ይላል ይሄ ያለቀሰሱ ሌላ ሰው ሆ እውነት እጆቻችሁን ዘርጉ የኛ አምላክ የለማ እንኳን ይወላችሁ ብዙዎቻችሁ ማታምኑት እኮ ስሙኝ ማታምኑት ጠንቋይ ቢሆን ብቻውን ሆኖ ደናት ዳር ያፋታል እዚህ ግን ያለው ለሁሉ እግዚአብሔር ነው አሜን እኔ የምናገረውን ቃል ያደርጋል አሜን በሉ አሜን ልጁ በጥያቄ ነው ልጆቹ በጥያቄ ሚስቱ በጥያቄ ለምን አንድ ሰው ብድግ ብሎ አይሆንም ይባል አይሆንም በኢየሱስም እቴ ምስክርነት ይዘሽ ትመጫለሽ
እሱ መጥቶ ተንበርክኮ ይቅርታ ይጠይቅሻል። አሜን አልሽኝ ወይ? አሜን አሜን። ያዛ Jesus redate e Jesus andial falve yawlo mekera aru tshaker kun ke gitae gara ke Jesus madanya ne madanya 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 ne tarasno so godanya ስሙኝ፣ እውነት እኔ ጌታን አገልግዬ ከሆነ ልብ በይ ስሙኝ። የዚህ ሁሉ ሰው እንባ ብዙ ሰው ያለቀሳ ያለው እውነት እግዚአብሔር ቤት ውስጥ ተለቅሶ ከሆነ ይሄ ሰው አይሳካለትም። አሜን። የጀመረው መንገድ አይሳካም። አሜን። ለምን ካላችሁ እሱን ለመበደል አይደለም፣ ልክ አይደለም። አንድ ሰው ጮሆ አባ ይበል ባካችሁ። አባ ጸሎታችንን ስለሰማ ተባረክ። አሜን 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 አሜን። እቴ you don't need to cry anymore. God is going to turn everything to be good. She? Boy, don't question. Okay. God is able. Okay. Amen? Amen. Amen. Hallelujah. ለምንድን ነው እኛ ቤት እንደሚሆነው ይላል? በምን አቅሟ ትችላለች? በዚህ ሀገር ሰይጣን የሚሰራውን አያችሁ? ኢየሱስ ግን ኢየሱስ ግን የምስኪኖች ዳኛ ነው። አሜን። የደሃደግ አባት ነው። አሜን። ይችላል እሱ። አሜን። አይዞሽ አይዞሽ፣ በጣም ወዳችኋለሁ። እሺ፣ ጌታ ይባረክ። ጥቂት ጊዜ ካላችሁ ደግሞ ዋን ኦን ዋን እንገናኛለን። ካውንስል አረጋችኋለሁ። እሺ፣ ተባረኩ። ለጌታ ለኢየሱስ ክርስቶስ ከፍ ያለ ልልታ። አሜን። ተባረኪ። ከካሊፎርኒያ ድረስ ነው የመጡት። እግዚአብሔር አምላክ ይባረክ። ደስ ይላችሁ። ሄዱ። ተባረኩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።